አሰላሙ አለይኩም ወራህመቱላሂ ወበረካቱ ተመልካቾች እንደምን አላችሁ እንደምን ቆያችሁ የለቱን ዜና እየቀርብ ያለው በቅርሚያም ዋናዋና ዜናውን መከላካያ ነብይ ኢዩፋ ላይ ክስ ሊመሰርት መሆኑ ተሰምቷል። በህንድ የኮቪድ-19 ቀውስ ያፈዘችው ቻይና ውግዘት እየገጠማት ነው። የጂ 7 ሀገራት 40 ሚሊዮን ሴት ልጃገረዶችን ትምህርት ቤት ሊልኩ መሆኑ ተነግሯል። ውድ ተመልካቾቻችን ይህንን በዜናችን የምናየው ጉዳይ ነው። የደቡብ አፍሪካ ንጉሳዊ ቤተሰብ የተተኪነት ጥያቄ ወደ ፍርድ ቤት እያመራ ነው። አሜሪካ በአፍጋኒስታን ያሉ ወታደሮቿን ማስወጣት ጀምራለች። ወድ ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ዜናዎችን ታደምጣላችሁ። አሁን ወደ ተመረራሩት ዜናዎች አመራለሁ። አብራችሁን ቆዩ። የሀገር መከላከያ ሰራዊት በነብዩ ጭፋ ላይ ክስ ሊመሰርት መሆኑን አስታወቀ። ነብዩ ጭፋ የሰራዊቱን ስም ታማኝነት በማሳጣት ለግል ፍላጎትና ጥቅም በማናለብኝነትና ኃላፊነት በጎደለው አኳኋን ለፈጸመው ድርጊት በህግ ይጠየቃል ሲሉ የሀገር መከላከያ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ተናግረዋል። መከላከያ በማህበራዊ ትስስር ገጹ ላይ እዩ ጭፋ የተባለ በሃይማኖት ስም እየተከተሉ ነው ያላቸውን ግለሰቦች ክብር ባልጠበቀ መልኩ ከነዩኒፎርማቸው በቪዲዮና ፎቶ ቀርጾ በአደባባይ እንዲሰራጭ አድርጓል ብሏል። ጥቂት የሰራዊታችን አባላትም ይህንን ፍላጎት ለማሟላት የሁሉም የኢትዮጵያውያን መለያ የሆነውን ወታደራዊ የደንብ ልብስ ለብሰው ተሳታፊ ሆኑ እንደነበሩ ተረጋግጧል ብሏል። ከሰሞኑ የሀገር መከላከያ ሰራዊት አባላት ደንብ ልብስ የለበሱ ሰዎች ነብዩ ጭፋ በሚያገለግልበት መድረክ ላይ የደንብ ልብስ ለብሰው መገኘታቸውን የሚያሳይ ምስል በሰፊው ተሰራጭቶ ነበር። አነጋጋሪው ነብዩ ጭፋ ከዚህ ቀደም ከቢቢሲ ጋር በነበረው ቆይታ ብዙውን ጊዜ እግሩን በመሰንዘር ያጋንን ተማሶጣት ተግባራት እንደሚፈጽም ተናግሮ ነበር። የሀገር መከላከያ ሰራዊት ከዚህ ቀደም በጉዳዩ ላይ መግለጫ ሰጥቶ ነበር። እንደ ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ከሆነ የሰራዊታችን አባላት የፈለጉትን እምነት የመከተል መብት አላቸው። ይሁን እንጂ የተከበረውን የኢትዮጵያ ህዝቦች መመኪያ የሆነውን የደንብ ልብስ በመልበስ ማምለክ ፈጽሞ የተከለከለ ነው ሲሉ ተናግረው ነበር። መከላከያ ዛሬ ባወጣው መግለጫ የደንብ ልብስ ለብሰው ተሳታፊ የሆኑ አባላት በቁጥጥር ስር ውለው ጉዳያቸውም ወደ ወታደራዊ ፍርድ ቤት ለማቅረብ የማጣራት ስራ የተሰራ ይገኛል ብለዋል። የህዝብ ግንኙነት ዳይሬክተር ከዚህ ቀደም በተመሳሳይ ጥፋት በተለያዩ የእምነት ተቋማት የተገኙ አባላት ላይ የእርምጃ ተወስዶ እንደነበር አስታውሰው ወደፊትም ማንኛውም የሰራዊቱ አባላት በየትኛውም እምነት ተከታይ ቢሆን በእንደዚህ አይነት ተግባራት ውስጥ ተሳትፎ ከተገኘ ተጠያቂ ይሆናል ብለዋል። ሰራዊታችን በጋብቻ በቀብር ጊዜና በእምነት ቦታዎች ክብሩን በጠበቀ መልኩ የሚከናወኑ ስርዓቶች አሉት። ሰራዊቱም ከህዝብ የወጣ በመሆኑ በየግሉ ሃይማኖት ያለው መሆኑ ሊታወቅ ይገባል። በእኛ በኩል በህጋችን የተፈቀዱና የተከለከሉ ጉዳዮችን የማስፈጸም ስራም እየሰራን ነው ብለዋል። እዩ ጭፋ በፈውስ ትዕይንቶች የአጋንንት በካራቴ በመጣልና በሌሎች በርካታ ምክንያቶች አነጋጋሪ፣ አወዛጋቢ ስለመሆኑ ከሁለት ዓመት በፊት ከቢቢሲ ጋር ቆይታ አድርጎ ነበር። ቪዲዮውን መመልከት ትችላላችሁ። ቀንጭም አድርገናል ጓደኞች። አይደለም አንዳንድ ጊዜ መንፈስ እንዳዘዘ ነው የማደርገው። በእኔ ጋና አጋንንትን ሲጠራ በእግር አይደለም የሚጠራው፣ በኢየሱስ ስም ነው ማዘው። ይወርቃል። የወደቀውን ግን እንደፈለግኩ ባደርግ ምን ችግር አለ? ይወርቋል። በኢየሱስ ስም አዝዤ ወርቋል። የወደቀውን ግን አምጡ ብዬ በካራቴ መጥቶ በተስታ እጅ አንቀሳቀስኩ። እግር ቢወርቅ ምን ጉዳት አለው? እና እንዲያዩ በእጅም እንዲላለው እግርም አንስቼ አውቃለሁ፣ በተስታም ጥዬ አውቃለሁ። በጣም አጋንንት የተመታና የተዋረደ እንደሆነ ቅዱሳን እንዲረዱ ካለኝ ፍላጎት ነው። ሜቢ እኔ በካራቴ ሌሎች በሌላ ስታይል አጋንንትን የሚመቱ ሊነሱ ይችላሉ። በዚህኛው ዓለም በሚታየው ዓለም ሰው ሰውን ይሾማል። በተለያየ ስራ ኃላፊነት ላይ ሰው ይሾማል። በመንፈሳዊ ዓለም ግን እንድናገለግል ታማኝ አድርጎ የሾመን እግዚአብሔር። ሹመት ከሰማይ ነው እና ሁለተኛ ሹመት ግን ቤተ ክርስቲያን ውስጥ ስትሆኝ ከኛ የቀደሙ ሰዎች በእኛ ላይ የሚገለጠውን ጸጋ አይቶ ፍሬውን አይቶ እኔ ወንጌላዊ ከሆንኩ ወንጌላዊ፣ ዘማሪ ከሆንኩ ዘማሪም በእኔ ውስጥ አልፎ የሚገለጠውን ጸጋ በማየት ይሄ ጸጋ እንዲህ ያስብላል በማለት የሚገባውን ስም ይሰጣሉ። ቤተ ክርስቲያን ውስጥ ያለውን ሹመት አልቃወምም፣ ይቀበላለሁ። እኔም ሐዋርያ ተብዬ ተሹሜያለሁ በሰው እጅ ማለት ነው። በጣም በማከብረውና በምወደው
በቄስ በሊና በርሳቸው ሐዋርያ የሚል ሹመት ቤተክርስቲያን ላይ ተሰጥቶኛል። አልተቃወምኩ ግን ከርሳቸው በፊት ተሹም ያለው እኔ ነብይ ነኝ። የተሾምኩበት ቤተክርስቲያን ላይ ቦዲቲ የሚባል ከተማ በማገለግልበት ጊዜ በዛን ጊዜ ነው ቤተክርስቲያን የነበሩ ሰዎች ለኔ ያንን ሙሉ ሹመት የሰጡ። ባለስልጣናት በጣም ያው ስማቸውን በዚህ በሚዲያ መጥራት ባልፈልግም ግን አሉ። እኔ በጣም አንዳንድ ጊዜ ያው እኛ ጋር የሚመጣው የህዝብ ቁጥር ከፍተኛ ነው። በጣም ክራውድ ስለሆነ ለነገ ፕሮግራም ዛሬ ገብቶ የሚያድር ህዝብ አለና ከዚህ ህዝብ ጋር ተጋብቶ ገብቶ መገልገል የማይችሉ አንዳንድ የስራ ፖዚሽን የማይፈቅዳቸው አሉ። እንደ ቲም አንዳንድ ጊዜ አግኝቼ ማገለግልበት እንደ ሰው አጣራር ቢአይፊ ወይም ደግሞ በጣም የተከበሩ ሰዎች ተገኝቶ ማገለግልበት ጊዜም አለ። የእግዚአብሔር ክብር ደግሞ ከኔ ክብር ይበልጣል ብሎ ከህዝብ ጋር ተጋፍቶ ተቀላቅሎ ወይም ቦታ ተይዞላቸውም በክብር ገብቶ እየተገለገሉ የሚገኙ ሰዎች አሉ። መገልገል ባለባቸው ቦታ ላይ ተገኝቼ አገልግዬ አውቃለሁ። አገር ውስጥም ብቻ ሳይሆን ከሀገር ውጭም በወጣው ጊዜ መጥቀስ ካለብኝ ባለፈው ሱዳን በሄድኩትም ጊዜ ሱዳን ፕሬዚዳንት ጋር በመግባት መጸለይ ችያለሁ። ሳልቫኪር ጋር ገብቼ ቤተ መንግስትም ላይ ጸልያለሁ። እንደዚያውም ሌላም ሀገር ጸልዬ አውቃለሁ። ትልቅ ሰዎች የተከበሩ ሰዎች አሉና የጌታን ክብር የሚፈልጉትን ያው እግዚአብሔርን የማይፈልግ የለምና በሚፈልጉ ሰዎች ዘንድ በመገኘት ጸልያለሁ። የሚችሉት ደግሞ መጥቶ እንዲገለገሉም ጋብዤም አውቃለሁ። ጨፋሪዎች እኛ ከነሱ አይደለም የኮረጅ ነው፣ እነሱ ነው ከኛ የኮረጁት። ምክንያቱም እኛ ለእግዚአብሔር መጨፈር ለምደናል ከልጅነታችን ጀምሮ ማለት ነው። እኔ የወላይታ ባህል ምን እንደሆነ በማላቅበት ጊዜ ባህል ሳላቅም ለእግዚአብሔር ጨፍራ ነው። ቸርች ውስጥ ሰው ግን የለመደው እንደ ካልቸር ሽብሸባ ሲባል እቺን ብቻ ነው የሚያውቀው። ይሄ ለዘፈን ይሄ እንዲህ አይነት እንቅስቃሴ ለዘፈን እንዲህ አይነት ለእግዚአብሔር ተብሎ አንቀጽ የለም። ሁሉ የእግዚአብሔር ነው። ለዘፈን እንቅስቃሴ ምንም አይነት የተቀመጠ ነገር የለም። እነሱም የእግዚአብሔርን ወስቶ ነው የዘፈን ያዝባሉት። እኛ ግን ወደፊት በሙሉ የዘፈኞችን እንቅስቃሴ ለእግዚአብሔር ገቢ እናደርጋለን ያዝባሉት። አሜሪካ አፍጋኒስታን ያሉ ወታደሮቿን በይፋ ማስወጣት ጀምራለች። አሜሪካ ወታደሮቹን ማስወጣት የጀመረችው ፕሬዚዳንት ጆ ባይደን የዛም ጦርነት ያሉት ግጭት ማብቂያ ተከትሎ ነው። አሜሪካና የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ለ20 ዓመታት ያህል በአፍጋኒስታን ቆይተዋል። እስከ መስከረም 11 ድረስ የሚቀጥለውን ወታደሮቿን የማስወጣት እቅዱ ተግባራዊ እየሆነ ያለው ግጭቶች በተባባሱበትና የአፍጋኒስታን ኃይሎች የበቀል ጥቃቶችን ለመመከት በተጠንቀቅ ባሉበት ወቅት ነው ተብሏል። ታሊባን ካሁን በኋላ ዓለም አቀፍ ወታደሮችን ኢላማ ላለማድረግ በስምምነቱ እንደማትገዛ አስጠንቅቀዋል። ባለፈው ዓመት በፕሬዚዳንት ዶናልድ ትራምፕና በታጣቂዎቹ መካከል በተደረገ ስምምነት የታሊባን ወታደሮች ዓለም አቀፍ ወታደሮች ላይ ጥቃት መሰንዘር ሲያቆሙ የውጭ ኃይሎች በፈረንጆቹ ግንቦት አንድ ይወጣሉ ተብሎ ነበር። የአሜሪካው ፕሬዚዳንት ጆ ባይደን ባለፈው ወር ወታደሮቹን በፈረንጆቹ ግንቦት አንድ ለማስወጣት የተያዘውን እቅድ የተወሰኑ ወታደሮች ከተያዘው ዓመት መስከረም 11 ድረስ ይቆያሉ ሲሉ ገፍተውት ነበር። ምክንያታቸው ደግሞ መስከረም 11 ፔንታጎን ላይ የደረሰው ጥቃት 20ኛ ዓመት በመሆኑ ለጸጥታ ሁኔታ ጥሩ አይሆንም የሚል ነበር። አሜሪካ ባለፉት 20 ዓመታት በአፍጋኒስታን ብቻ በርካታ ሚሊዮን ዶላሮችን ፈሰስ ያደረገች ሲሆን በአጠቃላይ ደግሞ ከ2000 በላይ ወታደሮቿ ተገለውባታል። የትንሣኤ በዓል በሰላም መከበሩን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ህብረተሰቡ ላደረገው ቀና ትብብርና ኃላፊነታቸውን በብቃት ለተወጡ የጸጥታ አካላትም ኮሚሽኑ ምስጋና አቅርቧል። ለበዓሉ በሰላም መከበር የከተማው ነዋሪ ከጸጥታ አካላት ጎን በመቆም ተገቢውን ትብብር ማድረጉንም ነው ኮሚሽኑ ያስታወቀው። የከተማው የጸጥታ ለማስከበር በሚሰሩ ልዩ ልዩ ተግባራት ህብረተሰቡ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥልም ጥሪ አስተላልፏል። በትራፊክ አደጋ ዙሪያ በበዓሉ ዋዜማና በበዓሉ ዕለት በደረሱ አደጋዎች የሁለት ሰዎች ህይወት ማለፉን ኮሚሽኑ አስታውቆ ከወንጀሉ ድርጊት ጋር ተያይዞ በዓሉ በሰላም መከበሩን ገልጸዋል። ወደፊትም የከተማውን ሰላምና ጸጥታ ለማስከበር በሚሰሩ ልዩ ልዩ ተግባራት ህብረተሰቡ ያልተቆጠበ ትብብሩ አጠናክሮ እንዲቀጥል ኮሚሽኑ ጥሪ ማስተላለፉን ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። ሚሶም ለሶማሌ ሰላምና መረጋጋት አስተዋጽኦ ላበረከቱ የኢትዮጵያ ወታደሮች የክብር ሜዳሊያ ሸለመ።
በሶማሌ የአፍሪካ ህብረት ሰላም አስከባሪ ኃይል አሚሶም ስር የሚገኙ ኢትዮጵያ ወታደሮች በሶማሌ ሰላምና መረጋጋት እንዲሰፍን ላበረከቱት አስተዋጽኦ የክብር ሜዳሊያ ተሸላሚ ሆኑ። ሽልማቱ የኢትዮጵያን ወታደሮች በሶማሌ በነበራቸው የአንድ ዓመት ከስድስት ወር ቆይታ በአገሪቱ ሰላምና መረጋጋትን ለማስፈን በተደረገው ጥረት ላደረጉት አስተዋጽኦ እውቅና ለመስጠት ያለመ መሆኑን አሚሶም አስታውቋል። የኢትዮጵያን ወታደሮች አልሸባብን ለመደምሰስ በተካሄደው ዘመቻ ከጅቡቲና ከሶማሌ ወታደሮች ጋር በበተወለ ወይኒ ሴክተር አራት ተሰማርተው ግዳጃቸውን የተወጡ ናቸው። በአሚሶም የጅቡቲ አዛዥ ኮሎኔል አብድራህማን ሀሬድ የኢትዮጵያ ወታደሮች የሶማሊያን ደህንነት ለማስጠበቅ ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል። አያይዘውም ለሶማሌ ሰላምና መረጋጋት ጊዜ ጉልበትና ህይወታቸውን ለሰጡ ኢትዮጵያ ወታደሮች ያላቸውን ክብር ገልጸዋል። ውድ ተመልካቾቻችን በሌላ ቪዲዮ ተመልሼ እመጣለሁ። የዛሬውን ቪዲዮ በዚህ ጨርሰናል። ሰላም አለይኩም ወረህመቱላሂ ወበረካቱ።